አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ የአገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። አሁን እንዳሰምን የማሳያችሁ የነጩ ዱቄት እንጀራ እንዴት በቤት ውስጥ እንደምናዘጋጅ ነው። እዚህ ጋ እኔ የተጠቀምኩትኝ ያው ቪዲዮ ስለጠፋብኝ ነው፣ ቪዲዮ ቀርጬ ነበረ። አንድ ብርጭቆ ነጭ ዱቄት ትህን ኩቤቲ ማለት ነው፣ ያልታመሰ አንድ ማንኪያ በትልቁ የሾርባ ማንኪያ ካሜራ ተጠቅሜያለሁ። ውሃ አራት ብርጭቆ ተጠቅሜያለሁ። ይህን በጥብጬ እስከሚቦካ ጠበኩትኝ። ኩፍ ሲል አጠለልኩትኝ ማለት ነው። ያች አንዷ ብርጭቆ ዱቄት ብቻ ነው የምትቀረው። ከታ ይዘቅጣል፣ ልክ እንደ ኢትዮጵያ እንደምናጠለው ማለት ነው። ከዛ በኋላ ይህን አስማሪ ነፍቼ ማለት ነው፣ የስንዴ ዱቄት ነው ልጣጭ ስላለው መነፋት አለበት። ነፍቼ በደንብ ማሸት ይፈልጋል። አሽቼ አላመስኩትም፣ አቦካሁት ማለት ነው። እንደምጋግረው አድርጌ አጥኜ ጨው እንደምትፈልጉት እንደምትጋግሩት መጠን አድርጌ አዘጋጅ ነው። ውድ ጓደኞቼ፣ ይህ በነገራችን ላይ ማብኪያው ይታያችኋል፣ ከኢትዮጵያ ማብኪያ ማለት ነው። ያው ሊጣችን በዚህ መልኩ ቦክቷል፣ ይታያችኋል። ልክ የጤፍ ሊጥ ይመስላል። ለምን ተሄን አስማር ነው ሁሉ ዱቄት ስለሆነ ማለት ነው። እኔ አላመስኩትም። ማመስ የምትሉ ማመስ ትችላላችሁ። የኔ ግን አልታመሰም። እርሾ ያደረኩት ነጩ ዱቄት ነው፣ ተሄን ኩዌቲ ነው። ያገኘው ደግሞ ያቦካሁት ደግሞ ተሄን አስማሩን ነው። እዚህ ጋር ደግሞ ይኸው በጣም ተጥዷል። ይኸው እንደምታዩት እየሰማ ነው። ይኸው ደግሞ እዚህ ጋር እንጀራ ላስቲክ ተደርጎ መሶብ ተዘጋጅቷል። እንጀራ ዘቤዴ ነው። ከዛን እዚህ ጋር ደግሞ ይኸው ወጥ እየሰራሁኝ ነው። በጎን ተጋግሯል፣ እየተቀቀለ ነው ማለት ነው። እየጋገርን ደግሞ እንገናኛለን፣ እመለሳለሁ። አሁን ይኸው መጥበሻው ሰምቷል። መጥበሻው ላይ ግን እንትን አድርጌበታለሁ፣ ጨው ማለት ነው። ልክ እንደ ሀገራችን ጎመን ያለ ማሰሻ እንደምናደርገው ይሄ ደግሞ ማሰሻው ፕሪሚክስ ነው። ከዛን አሁን ለማስፋት እየተዘጋጀ ነው። ሰምቷል። አስሼ አሁን እንግዲህ ለማስፋት ሊጥያው እዚህ ጋር ቀጠን ብሏል። ብስሚላ መጠጥ እስከሚያደርግ ድረስ እንጠብቀዋለን። ከዛን እንገጥመዋለን። ሲበስል ያው እንጀራችን በዚህ መልኩ በስሏል። የመጀመሪያ እንጀራችን እናወጣለን። የመጀመሪያ እንጀራ በዚህ መስሏል። አሁን ደግሞ ሁለተኛውን አስሰን እናሰፋለን ማለት ነው። አሁን ስንመስ ዝም ብለን መስጠት ነው የምናረገው። ሰው ምንም አያስፈልገውም። እንዳይዝ ነው የመጀመሪያ ዛን ሁለተኛውን አስፍቻለሁ። ሁለተኛው እንጀራ ደግሞ ይሄ ውድ ጓደኞቼ ሁለተኛው ወጥቷል። ሶስተኛው ደግሞ ይሄው ተሰፍቷል። ጨርሰን ደግሞ እንገናኛለን። ያው ትንሽ ቀረኝ፣ እየጋገርኩኝ ነው። የሁላችሁ ይሄው ቢታመስ ደግሞ ቂጡ ራሱ አያችሁ መሻለን ባር ብሎ ይሄ ደግሞ እዚህ ጣሩ ላይ አለ። ወላሂ ለሚያምራችሁ ልጆች፣ እንደኛ ኮንትራት ቤት ላላችሁ ልጆች፣ ወጥታችሁ መቅጠል ለማችሁ እንደዚህ አድርጋችሁ ብሉ። መቼም ማዳም ቤት ድንች እና ካሮት አይጠፋም፣ ማንኛውም አረብ ሀገር ማለት ነው። ስለዚህ በርበሬ እንኳን ባታገኙ በቃሪያ ልጫ ሰርታችሁ ብሉ። ሰላጣ ቆርጣችሁ ትበሉታላችሁ። እና ጨርሼ ደግሞ ትንሽ ነው የቀረኝ፣ እየጨረስኩኝ ነው። አንድ ሁለት እንጀራ ነው የቀረኝ። እንገናኛለን ጨርሼ የውድ ጓደኞቼ በዚህ መልኩ ጨርሻለሁ። ያው የመጨረሻው እንጀራ እዚህ ጋር አንድ እንጀራ አለ። የመጨረሻው እንጀራ በዚህ መልኩ እያሰራችሁ ብሉ ላችኋለሁኝ። ያው ወጡም እዚህ ጋር ተሰርቷል። እንግዲህ መብላት የሚፈልግ ተፈደሉ ብሉ። ማሻአላህ
ያው እዚህ ጋር ደግሞ አቅርብ ያለው እንጀራው ማለት ነው ያለ። ሰላም አለይኩም ወራህመቱላሂ ወበረካቱ። በቀናነት ላይክ ሰብስክራይብ አላደረጋችሁ ሰብስክራይብ አበረታቱኝ እላችኋለሁ።